ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የገጼ ቤተሰቦች፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም ወደ ገጼ ስለመጣችሁ ከልብ አመሰግናችኋለሁ። እግዚአብሔር ያክብርልኝ። ለመላው የኦርቶዶክስ ተዋህዶ ልጆች ጾም ከገባ ዛሬ ለመጀመሪያ ጊዜ ነው ቪዲዮ ምለቀው። ስለዚህ ለታላቁ ለአብይ ጾም እንኳን አደረሳችሁ አደረሰን ማለት ፈልጋለሁ። ጾሙን በሰላም አስጨርሶ ደግሞ ለብርሃነ ትንሣኤው እንድንደርስ የእግዚአብሔር የአምላካችን ፈቃድ ይሁን እላለሁኝ። እንዲሁም ለመላው የእስልምና እምነት ተከታዮች በሙሉ የሮመዳን ጾም ፊታችን እየመጣ ስለሆነ ምናልባት ከመጣ በኋላ ቪዲዮ ላለቅ ስለምችል ቀድሜ እንኳን አደረሳችሁ እላለሁኝ። ሁላችሁም ስለመጣችሁ በድጋሚ በጣም አመሰግናችኋለሁ። ዛሬ እንግዲህ ይዤላችሁ የመጣሁት የቆንጆ የጸጉር ውህድ ነው። እንደምታውቁት በእኔ ቻናል ላይ ለስድስት ወር የሚቆይ ጸጉርን የማሳደግ ቻሌንጅ፣ ማለትም ጸጉርን እሳት ያለመተኮስ ወይም የተለያዩ ኬሚካል ነገሮችን ያለመጠቀም ቻሌንጅ ይዘናል። በዚህ አጋጣሚ እኛ ከጀመርን አንድ ወር ሊሆነን ነው። ማርች አንድ ላይ ነው የጀመርነው። አዲስም መጀመር የምትፈልጉ ከሆነ ለስድስት ወር ያክል ጸጉራችሁን እሳት ባለመተኮስና የተለያዩ ኬሚካል ነገሮችን ባለመጠቀም ቻሌንጁን መቀላቀል ትችላላችሁ ማለት ነው። እንዲሁም በተፈጥሮ ያሉ ነገሮች፣ ተፈጥሯዊ የሆኑ ነገሮችን ተጠቅመን ለጸጉር የሚጠቅሙ ቆንጆ ውህዶችንም እንደዚህ እንሰራለን። ያንን መጠቀም ትችላላችሁ ማለት ነው። ለውጡን እንግዲህ ስድስት ወር ላይ ሲሆነን እናያለን ብለን ተስፋ እናደርጋለን። ዛሬ ከዚህ ውህድ ከውህዶች አንዱ በጣም ቆንጆ ነው ብዬ ያሰብኩትን ለእናንተ ይዤላችሁ መጥቻለሁኝ። በጣም ቆንጆ ነው ለጸጉራችን መሳሳት፣ ጸጉራችን ደግሞ ልስልስ እንዲል በጣም ቆንጆ ውህድ ነው ብዬ አስባለሁ። እኔ በራሴ ወድቼዋለሁ። በቀላሉ የምናገኛቸው ነገሮችም ስለሆኑ ሁላችሁም መጠቀም መስራት ትችላላችሁ ብዬ አስባለሁ። እንደምታዩት እዚህ ውህድ ላይ የምጠቀማቸው ነገሮች እሬት፣ አቮካዶ፣ ሙዝ፣ የኮኮናት ዘይት እና የወይራ ዘይት ተጠቅም ያለው እንዲሁም አንድ እንቁላል ተጠቅም ያለው ማለት ነው። እንቁላል መጠቀም ካልፈለጋችሁ፣ በጾሙ ምክንያት ካልፈለጋችሁ አለመጠቀም ትችላላችሁ፣ ምንም ችግር የለውም። ይህን ውህድ የሰራሁት ጾሙ ሳይገባ ስለነበረ እንቁላሉንም የመጠቀም እድል ስለነበረኝ ነው እዚህ ላይ ያስገባሁት። አሁን ግን ያው ጾም ስለሆነ እንቁላል ማስገባት ካልፈለጋችሁ ሌሎችን ነገር በመጠቀም ጸጉራችሁን መንከባከብ ትችላላችሁ ማለት ነው። ሁሎችም በጣም ቆንጆ ናቸው ለጸጉራችን፣ የተለያዩ ጥቅሞች አላቸው። የሬትን ጥቅም ለብቻ አንድ ቪዲዮ ሰርቻለሁ። እሱን ዲስክሪፕሽን ባክስ ላይ ያስቀምጥላችኋለሁ። እዛ ገብታችሁ ሙሉ ጥቅም ማግኘት ትችላላችሁ ማለት ነው። እንዲሁም የአቮካዶና የሙዝ ቪዲዮም ውህድም አለኝ። እሱንም ዲስክሪፕሽን ባክስ ላይ ያስቀምጥላችኋለሁ። እዛ ገብታችሁ ጥቅሙንም ምን ምን ሊሰጠን እንደሚችል ማወቅ ትችላላችሁ። እንዲሁም ራሳችሁም ጎግልን በማድረግም ማወቅ ትችላላችሁ ማለት ነው። ዛሬ ግን ውህዱን ብቻ ሰርታችሁ እንድትጠቀሙ ነው የምፈልገው። ብዙ ወሬ ማብዛት አልፈለግኩም እና በጣም ቀላል ነው አሰራሩ። በመፍጫ ካላችሁ በመፍጫ በደንብ ድቅቅ አድርጋችሁ ፍጩት። ምክንያቱም ካልደቀቀ ጸጉራችን ላይ ለመውጣት ሊያስቸግረን ስለሚችል ማለት ነው። ከዛ በተረፈ በጣም ቀላል ነው። ጸጉራችሁን በእጃችሁ መጀመሪያ ብታበጥሩት መልካም ነው ብዬ አስባለሁ። በተለይ እንደኔ አይነት ቶሎ የሚያያዝ ጸጉር ካላችሁ ቶሎ በማበጠሪያ አትግቡበት። በእጃችሁ ቀስ እያደረጋችሁ አፍታታችሁ ነው ማበጠሪያ መጠቀም ያለባችሁ ማለት ነው። እንግዲህ እንደዚህ እያደረግኩኝ ውህዴን እቀባለሁ። እስከ መጨረሻው ድረስ ቪዲዮን እዩት፣ በጣም ትወዱታላችሁ። ካያችሁ በኋላ ደግሞ እቤታችሁ ሞክሩት፣ በጣም ትወዱታላችሁ። ይሄ ውህድ ለህፃኖችም መሆን ይችላል፣ ለአዋቂዎችም መሆን ይችላል። እኔ ያው በየጊዜው መጠቀም አልችልም ስለማይመቸኝ ማለት ነው። ግን የምትችሉ ከሆነ በየሁለት ሳምንቱ መጠቀም ትችላላችሁ። ካልቻላችሁ ደግሞ በወር አንድ ጊዜም ቢሆን መጠቀም ትችላላችሁ። አሁን ያው በስድስት ወር ቻሌንጁ እኔ እያደረግኩ ያለሁት በወር አንድ ጊዜ ነው። ምክንያቱም
በየሁለት ሳምንቱ ወይም በየሳምንቱ መጠቀም አልቻልኩም፣ ብዙ ጊዜ የለኝም ይሄን ማደርግበት። ከቻላችሁ በሁለት ሳምንት አንዴ ተጠቀሙ፣ ካልቻላችሁ በወር አንዴ መጠቀም ትችላላችሁ። እንደዚህ ያደረጋችሁ ጸጉራችሁን በደንብ መንከባከብ ትችላላችሁ ማለት ነው። ከታጠብን በኋላ ደግሞ ጸጉራችን እንዳይጎዳ ወይም ደና ሆኖ እንዲቆይልን ምን ማድረግ እንዳለብን በቻልኩት መጠን ወደፊት ቪዲዮዎችን ለመስራት ሞክራለሁኝ። በእርግጥ የተወሰኑ ቪዲዮዎች አሉ ከታጠብን በኋላ ምን ማድረግ እንዳለብን የሚያሳዩ ቪዲዮዎች አሉ። እነሱንም ገብታችሁ ማየት ትችላላችሁ። ሌሎችም ደግሞ ያላሳየኋችሁ ነገሮች ይጠቅማችኋል ብዬ ማስባቸው ነገሮች ካሉ እነሱንም ለማሳየት ሞክራለሁ፣ እንደ እግዚአብሔር ፈቃድ ማለት ነው። ዛሬ ግን ይህን ውድ ነው ይዤላችሁ የመጣሁት። እንግዲህ እንደነገርኳችሁ የምትችሉ በሁለት ሳምንት አንዴ እንደዚህ አይነት ለጸጉር የሚጠቅሙ ምግቦችን እየሰራችሁ ተጠቀሙ። ካልቻላችሁ ደግሞ በወር አንድ ጊዜም ቢሆን መጥፎ አይደለም፣ ምንም ችግር የለውም። አንዴም ቢሆን ይደርሳል፣ ይበቃል ብዬ አስባለሁኝ። እና እንደዚህ አድርገን ጸጉራችንን መንከባከብ እንችላለን። ይህም ቪዲዮ ከወደዳችሁ ደግሞ ለሌሎች ሼር ማድረግ ላይክ ማድረግ እንዳትረሱ። ማንኛውም አይነት አስተያየት ካላችሁ ደግሞ በኢንስታግራም ኤልሲ ወርቁ የሚል አለኝ፣ እሱን ዲስክሪፕሽን ባክስ ላይ ማደርግላችኋለሁ፣ ሊንኩን አስቀምጥላችኋለሁ። እዛ ገብታችሁ የበለጠ በደንብ ማውራት እንችላለን። በተለይ እዚህ ቻሌንጁን የምትሳተፉ ልጆች የተወሰናችሁ አላችሁ በኢንስታግራም እናወራ። ሌሎችም አዲስ ልጆች ካላችሁ እዛ ገብታችሁ ብትጽፉልኝ ይሻላል ማለት ነው። ምክንያቱም በዩቲዩብ ቪዲዮ ለመልቀቅ ትንሽ በየጊዜው ለመልቀቅ ትንሽ ስለሚከብድ ኢንስታግራም ላይ በጣም ፈጣንም አይደለውም። በእርግጥ ግን ከዩቲዩብ ይሻላል ብዬ አስባለሁኝ እና የተለያዩ ፎቶዎችንም ለመቀያየር የጸጉራችንንም ሁኔታ ለማወቅ በዛ መጻጻፍ እንችላለን። እዛ ገብታችሁ ማውራት እንችላለን ማለት ነው። ካልሆነ ደግሞ እዚህም ጥያቄ መጠየቅ ካለባችሁ ኮመንት ላይ ጻፉ፣ ሲመቸኝ ሳየው እመልስላችኋለሁ ማለት ነው። እዚህ በተረፈ እንግዲህ ይህን ይመስላል የዛሬው ቪዲዮ። ይህን ውህድ ከተቀባችሁ በኋላ ከቻላችሁ እስቲም ማድረጊያ ካላችሁ ጸጉራችሁን ለተወሰነ ለሰላሳ ደቂቃ ወይም ለአስር ደቂቃ ምናምን ጸጉራችሁን እስቲም ብታደርጉት በጣም መልካም ነው። በጣም መዋሃድ ይችላል ብዬ አስባለሁ። ምክንያቱም አሁን ክረምት ነገር ብርድ ስለሆነ ትንሽ ከባድ ነው፣ ቀዝቃዛም ስለሚሆን ውህዱ ጸጉራችን ላይ አድርገን ዝም ብሎ ቁጭ ነው የሚለው እንጂ በደንብ ሊዋሃድልን አይችልም። ግን እስቲም ማድረጊያ ካላችሁ በላስቲክ ሸፍናችሁ ማድረግ ትችላላችሁ። እስቲም ማድረጊያም ከሌላችሁ ደግሞ በላስቲክ ጸጉራችሁን ሸፍናችሁ ለተወሰነ ደቂቃ መቆየት ትችላላችሁ ማለት ነው። እኔ ይህን ቪዲዮ ስቀርጽ ጸጉሬን ለተወሰነ ደቂቃ እስቲም አድርግ ያለሁኝ የሆነ እስቲም ማድረግ ያለኝ ጸጉር ሙቀት የሚሰጥ መስጫ አለኝ። እሱን በሌላ ጊዜ አሳያችኋለሁ። አሁን ግን ቪዲዮ አልቀረጽኩትም እንዳጋጣሚ ማለት ነው። ሌላ ጊዜ አሳያችኋለሁ። ምናልባት ከጠቀማችሁ በዛም መጠቀም ትችላላችሁ ማለት ነው። እኔ በዛ መንገድ እስቲም አድርጌ ያለሁኝ። ካልቻላችሁ ምንም ችግር የለውም፣ ከሌላችሁ ብዙ የሚያጨናንቅ ነገር አይደለም። በላስቲክ ጸጉራችሁን ሸፍናችሁ ኩክ የምታደርጉ ከሆነ ሌሎች ስራዎችንም የምትሰሩ ከሆነ መስራት ትችላላችሁ ማለት ነው። ውህዱን ከተቀባችሁ በኋላ ደግሞ እንደፈለጋችሁ እንደናንተ ያላችሁበት ሁኔታ ይወስነዋል። እኔ ይህን የተቀባሁ ቀን በጣም ብዙ ስራ ምሰራው ስለነበረኝ የቤት ውስጥ በጣም ለብዙ ሰዓት አቆይቸዋለሁ። ከአምስት ሰዓት ስድስት ሰዓት በላይ አቆይቸዋለሁኝ እና ምንም ችግር የለውም እንደፈለጋችሁ ማቆየት ትችላላችሁ። ነገር ግን የሚመቻችሁም ከሆነ ሁለት ሰዓትም በጣም ጥሩ ሰዓት ነው ብዬ አስባለሁ። ከሁለት ሰዓት በላይ ማቆየቱ ምንም ጥቅሙ አይታየኝም። ሁለት ሰዓት አንድ ሰዓትን በራሱ በቂ ነው ብዬ አስባለሁ። ግን እዛም በላይ ቢሆን እናንተ በተመቻችሁ ሰዓት መታጠብ ትችላላችሁ ማለት ነው።
ሌላው እንደዚህ አይነት ውህዶችን ስትጠቀሙ የምትለብሱት ልብስ በጣም ቀላል ቢሆን ጥሩ ነው በያስባለው ምክንያቱም ውህዶች እንደምታውቁት በቀላሉ ስለሚዝረከረኩ የምትፈልጉትን ወይም የምትወዱትን ልብስ ደግሞ ሊያበላሽ ስለሚችል አንዳንዴ ውህድ ውስጥ ያሉት ነገሮች ቀለማቸው ቶሎ ላይለቅ ይችላል እንደ ቅባት ነገር ምናምን ስለሚሆን ቶሎ ላይለቅልን ይችላል እና የምትፈልጉትን ልብስ ከምታበላሹ በጣም ቀላል እቤት ውስጥ የሚለበሱ ቲሸርቶች ነገር ቢሆኑ ጥሩ ነው ብያስባለሁኝ። ከታጠብኩ በኋላ ደግሞ ጸጉሬ ይህን ይመስላል። በጣም ለስልሷል፣ በጣም ቆንጆ ሆኗል። ከምነግራችሁ እኔ እናንተ ደግሞ ሞክራችሁ ስታዩት የበለጠ ይገባችኋል፣ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ስለተመለከታችሁ አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። እግዚአብሔር ያክብርልኝ። ይህን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ኮመንት ማድረጋችሁን እንዳትረሱ። ዩቲዩብ ላይ በጣም ፈጣን ባልሆንም ግን እናንተ በየጊዜው ሰብስክራይብ ስለምታደርጉ ስለምትሰጡኝ አስተያየት በጣም አመሰግናችኋለሁ። የእውነት እግዚአብሔር ያክብርልኝ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት በሰላም ቆዩልኝ። ለሀገራችን ለኢትዮጵያ እንዲሁም ለዚች ምድር በሙሉ ሰላሙንና ፍቅሩን አምላክ ያብዛልን እላለሁኝ። ቻው።